ከከተማ ውጪ ተረገጠ። እስከ ፈረሶችም ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ። እግዚአብሔር የምንሰማውን ቃል ይባርክ። እንግዲህ በጌታ ስም ትምህርታችንን እንጀምራለን። ከቁጥር 14 እስከ 20 ያለው ተነቦልናል። ከምዕራፍ 10 ጀምሮ ተነጋግረናል። ከዛም አስቀድሞ ምዕራፍ 7 ላይ ተነጋግረናል። ራእይ ሙሉ በሙሉ ክሮኖሎጂካሊ የተጻፈ መጽሐፍ አይደለም። ምን ማለት ነው? ከአንዱ ነገር ቀጥሎ ሌላው ተከታዩ ነገር እንዳለ አይሄድም። አብዛኛው ቦታ ይሄዳል። ለምሳሌ ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ፕሮብሌም አልነበረንም። ምዕራፍ 4 ያው ወደ ሰማይ ያለው ስናይ ቆየን። ምዕራፍ 6ም ከገባን ጀምሮ ያለው ነገር በሙሉ ማተሞች ሁሉ ክሮኖሎጂካል ነው የሚሄዱት። 5 እኛው ማተም ተፈቶ 3ኛው አይፈታም። ምን ማለት ነው? እንዳለ ክሮኖሎጂካል ነው የሄደው በሙሉ። ምዕራፍ 7 ላይ ተቋረጠና ኢንተርቫል ወስደን በመካከሉ የሚሆኑትን ነገሮች አንዳንድ ነገሮች ነገረን። 7ኛው ማተም ከመፈታቱ በፊት 7ኛው ማተም ተፈታ። ከዛ በኋላ ነገሮች ክሮኖሎጂካል መሄድ ጀመሩ። የመለከቱ ፍርድ ጀመረ። መለከቶቹ ሲነፉ ቆዩና አሁንም ደግሞ ምዕራፍ 10 ላይ ኢንተርቫል እንደገና ስንወስድ አይታቸዋል። ኢንተርቫል ማለት ለጊዜው ጥቂት ረፍት አድርጎ አንዳንድ አስፈላጊ የሆኑትን ነገሮች ሊነግረን የሚገባውን ነገሮች ሲነግረን ቆየ ማለት ነው። ኢንተርቫል በስነ ጽሑፍ ቢሆን ኖሮ በቅንፍ እንደማለት ነው ብለናል። እስካሁንም ቅንፍ ውስጥ ነን። ምዕራፍ 15 ላይ እየደረስን ነው። ምዕራፍ 15 እንደውም እንደገና ክሮኖሎጂካል ሊሆን ነገሮች ሁሉ ዝግጅቱን ታያላችሁ። ሰባቱ መላእክት ዝግጅት ሲያድርጉ ነው የምናየው። ምዕራፍ 16 ላይ የመጨረሻውን ፍርድ ማፍሰስ ይጀምራሉ። ከዛ በኋላ ነገሩ እያለቀ ነው የሚሄደው። አንድ ኢንተርቫል ይቀራል። አሁንም ቆም አድርጎ ስለ ባቢሎን ውድቀት ምዕራፍ 17 18 ላይ አውርቷል። ጌታ ሲመጣ ያሳየናል። ከዛ ሁሉ ነገር ክሮኖሎጂካል ነው የሚሄደው። ይሄ አስፈላጊ የሆኑትን ነገሮች ሲነግረን ቆይቷል። እስካሁን ባለው ጊዜ ስለ ሁለቱ ምስክሮች፣ ስለ ሐሰተኛው ነቢይ መኖር በዚህ በኢንተርቫል የሰማነው ነው። በመከራው ጊዜ ዘንዶው ምድር እንደሚወርድ፣ ስለ አንደኛው አውሬ ከባህር የሚወጣው፣ ሁለተኛው አውሬ ከምድር የሚወጣው፣ እንደገና ዘንዶው ባንድ ላይ ስለ እርኩስ ሥላሴ ሶስቱ ዘንዶው፣ እንደገና ሐሰተኛው ክርስቶስ እና ነቢዩ እነኚህ ሥላሴን የሚቆርጁ የውሸት ሥላሴ ወይም እርኩስ ሥላሴ እንደሆኑ አይተናል። ስለ ምልክቱ አይተናል። 666 ልናውቀው የሚገባ ብዙ ዝርዝር ነው ያየነው። ቀጥሎም ብዙ ዝርዝር በክሮኖሎጂካል አቀራረብ እንዳፈጻጸማቸው በቅደም ተከተል አልቀረበም እንዳየነው በእነኚህ በኢንተርቫል ላይ የተነገረን። በተጨማሪም ደግሞ አንዳንዶቹ በፕሮፌቲክ አውሪስት ቴንስ እንደተጻፉ ነግሬያቸዋለሁኝ። ፕሮፌቲክ አውሪስት ቴንስ ነገሩ የሚፈጸመው ወደፊት ነው። ነገር ግን ልክ እንደተፈጸመ አይነት አድርጎ ነው የቀረበልን። ለምሳሌ ያህል ምዕራፍ 14 ላይ ከገባንበት ጊዜ ጀምሮ በአውሪስት ቴንስ ነው ያየ ነው። የሚፈጸመው ወደፊት ነው። በጉ ከ144 ሺዎቹ ጋራ በጽዮን ተራራ ላይ ታይቷል። ይሄ ጌታ ሲመጣ መጨረሻ ላይ የሚሆን ነው። ግን እንደ ተፈጸመ አይነት አሁን እንደ ታየ አይነት አድርጎ ራእይ ነው አየው እያለ 3 ጊዜ ያየውን ራእይ ነው የነገረን ምዕራፍ 14 ላይ። እንደገናም ደግሞ ታላቂቶ ባቢሎን ወደቀች ወደቀች እያለ እንደ ወደቀች በፓስት ቴንስ ይነግረናል። ነገር ግን ባቢሎን ስትወድቅ ክሮኖሎጂካሊ ማየት የምትፈልጉ ምዕራፍ 17 እና ምዕራፍ 18 ላይ ስንደርስ ነው የምናየው። እንደገናም ደግሞ ያ ዛሬ የምንመለከተው የፍርድ ጊዜ እንዳለ ነው። ይህም የፍርዱ ጊዜ ጌታ ሲመጣ ነው። በቃ የመጨረሻው ሐሰተኛውን ክርስቶስ የተከተሉ የማያምነው ሕዝብ ላይ ያለው የእግዚአብሔር የመጨረሻው ፍርድ ይሄ በአውሪስ ቴንስ ነው። ግን ምዕራፍ 14 ላይ ይነግረናል። እንደውም
ይህንን የፍርድ ጊዜ የማጨድ ጊዜ ይለዋል። ማጨድ አላቸው። ማጨድ አለ፣ የተሳለ ማጨድ ይላል። ግጥም በአንድ ጊዜ እጅ ሙሉ ግጥም እያደረጋ ሂዶ ሰው ነዶውን የሚሰራው በዛ አይነት መንገድ ነው። ሰብል ይሰበሰባል፣ ከዛም ይወቃል። ልክ እንደዛው የማጨድ ጊዜ እንዳለ ይነግረናል። ከቁጥር 1 እስከ 15 አይተነዋል። ስለ 144 ሺዎቹ ነው። ከቁጥር 6 እስከ 14ም አይተናል። ወንጌል በመልአክ ሲሰበክ ከመልአኩ ቀጥሎ የፍርድ ቃል ሲናገሩ ሌሎቹ መልአኮች አይተናል። በጠቅላላው እንዳልነው እዚህ ምዕራፍ 14 ላይ 6 መልአኮች ተሳትፎ ሲኖራቸው አይተናል። ባለፈው ጊዜ 3ቱን አይተናል። አሁን በምናየው ቁጥሮስ ሌሎች 3 መልአኮች ተሳትፎ ሲያደርጉ እናያለን። ከሁሉም በላይ ደግሞ በደመና ላይ የተቀመጠው የወርቅ አክሊል የደፋው ስለታም አጭድ በእጁ ስለያዘው ስሙ የሰው ልጅ ስለተባለ የመጨረሻው አጫጅ የመጨረሻው ፈራጅ እናያለን። አሁን ቁጥር 14ን በማንበብ እንጀምራለን። ቁጥር 14 አየሁም፣ እነሆም ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም አጭድ ነበረው። የሰው ልጅ የሚለው ቃል ስለማን እንደሚናገር በጣም የታወቀ ነው። ወንጌልን ያነበበ ሁሉ ያውቀዋል። በወንጌል ውስጥ ብቻ አይደለም፣ እንደውም ብሉይ ኪዳን ውስጥም የሰው ልጅ ሆይ ተብሎ ለነ ሕዝቅኤል ትንቢት መጥቶላቸዋል። እሱ ሌላ ጉዳይ ነው። ስለ ጌታ ግን የሚናገርም አለ። ለምሳሌ ዳንኤል ምዕራፍ 7 ቁጥር 13 እናነባለን። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። የሰውን ልጅ ወደ አብ ሲቀርብ ያንን ራእይ የሰው ልጅ ብሎት ክርስቶስን ዳንኤል በራእይ አይቶ ነግሮናል። አንዳንድ ሰዎች ወረድ ብሎ ቁጥር 15 ላይ አሁን ያነበብነው ቁጥር 14 ነው። ወረድ ብሎ ቁጥር 15 ላይ መልአኩ ከቤተ መቅደሱ ወጥቶ ከሰማዩ ቤተ መቅደስ ማለት ነው በነጭ ደመና ላይ ለተቀመጠው ማጭድህን ጣለው፣ አዘርቱ ደርሷል፣ ለመታጨድ በቃ ብቁ ሆኗል፣ ሬዲ ነው ብሎ ስላለ ያዘዘ ስለመሰላቸው እዚህ ጋር የምናየው ጌታን አይደለም መልአክ መሆን አለበት። ጌታ ከሆነ እንዴት መልአክ ጌታን ያዘዋል ብለው ይላሉ። የማያስተውሉት ግን መልአኩ የወጣው ማጭድህን ጣል ብሎ የሚናገረው ከመቅደሱ ወጥቷል፣ ከአብ ህልውና ውስጥ ከእግዚአብሔር ህልውና ውስጥ ወጥቶ የአብን ሐሳብ መናገሩ ነው። ያንን ማስተጋባቱ ነው እንጂ ትእዛዝ ለክርስቶስ መስጠቱ አይደለም። ይህንን ወረድ ብለን ቁጥር 15 ላይ ስንደርስ በደንብ እናየዋለን። ይሄ የሰው ልጅ የሚለው ቃል ግን ራእይ ውስጥ 2 ጊዜ ብቻ ነው የምታገኙት። ወንጌል ውስጥ ብዙ ጊዜ ግን ራእይ ውስጥ እንደውም ስንት ጊዜ እንደሆነ ነግራቸዋለሁኝ። 2 ጊዜ ነው የምታዩት። መጀመሪያ ያየነው ምዕራፍ 1 ላይ ነው። ክርስቶስን ሲያስተዋውቀን ቁጥር ምዕራፍ 1 ቁጥር 13 እናነባለን። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ፣ እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። እንድታስታውሱት ነው፣ ጌታ ነው የሰው ልጅን የመሰለው። በመቅረዞቹ መካከል በአብያተ ክርስቲያናት መካከል የሚመላለሰው ክርስቶስ ማለት ነው። እዛ ጋ ነው የምናየው። ሁለተኛው ይሄ አሁን እዚህ የምናይበት ቦታ ነው። እንደውም ራእይ ውስጥ ይሄው ብቻ ነው። በቃ ከዚህ ወዲህ ለመጨረሻ ጊዜ ነው የምናየው። የሰው ልጅ የሚለውን ቃል አናይም። የሰው ልጅ የሚለው ቃል የጌታን ሰብአዊነቱን የሚገልጽ ነው። ክርስቶስ ከድንግል ማርያም ሥጋ በመልበሱ ፍጹም ሰው ነው፣ ፍጹም ደግሞ አምላክ ነው። ፍጹም ሰው ነው፣ ፍጹም አምላክ ነው። በሌላ ቃል ክርስቶስ ሥጋ ለበሰ እንጂ እሱ ራሱ እግዚአብሔር ነው ማለት ነው። አምላክነት አለው። በነገራችን ላይ እግዚአብሔር የሚለውን ቃል የኢትዮጵያ መጽሐፍ ቅዱስ ማህበር ድሮ ያወጣው መጽሐፍ ቅዱስ ያሉትን ቃላት ፍቺ አለው እና እዛ ላይ ብታየው እግዚአብሔር ማለት ከግዕዝ የመጣ ቃል ነው ይል እና እግዚ የሚለው ቃል ጌታ ማለት ነው። ብሔር ዓለም ማለት ነው። የዓለም ጌታ ማለት ነው እግዚአብሔር።
እግዚአብሔር ሁሉን የፈጠረ ፈጣሪ የዚች ዓለም ጌታ የህዝቡ የመላእኩ የሁሉ ጌታ ነው እና ይሄ ግን የሰው ልጅ የሚለው ቃል ይሄንን ፍጹም አምላክ ሰው ሆኖ ስለመጣ ፍጹም ሰው መሆኑንም የሚገልጽ ነው። ጌታ ይሄንን ቃል ለመጨረሻ ጊዜ ነው አሁን እዚህ ራዩስ ምናየው ብለናል። ለመጀመሪያስ ጊዜ የምናየው የት ላይ ነው ብላችሁ እንዲሁ ወደ ጎን ሄዳችሁ ሌላ ጥያቄ ብትጠይቁ ማቴዎስ ምዕራፍ 8 ቁጥር 20 ላይ ነው። ማቴዎስ ምዕራፍ 8 ቁጥር 20 ላይ ጌታ ራሱን ከወፎችም ከቀበሮችም አወዳድሮ ለሰማይ ወፎች ጎጆ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቤት የለውም ብሏል። ቤት እንደሌለው ገንዘብ እንደሌለው በዚህ በመጨረሻ ጊዜ ጌታ ስጋ ለብሶ ወደ ምድር ሲመጣ ማለት ነው። እንደውም ሳላለቅስ ድሮ አዲስ ክርስቲያን እንደነበርኩ ላነበውም አልችለው አንድ ጥቅስ ጳውሎስ ለቆሮንቶስ ከጻፈው መልእክቱ ሲሚገኝ ነበረ። ሀብታም ሆኖ ሳለ ስለናንተ ድሃ ሆነ ይላል። ሁሉን የፈጠረ አምላክ ነው፣ ግን እኛን ለማዳን ሲል ሰው ሆኖ ስለመጣ ድሃ ሆነ። አዎ ድሃ ሆነ። ምንም አልነበረውም። የተወለደው ከድሃ ቤተሰብ ነው እና እነ ማርያም ድሃ መሆናቸውን እሱን ሲያስረክቡ ወደ ቤተ መቅደስ መጥተው በሰጡ ስጦታ ታውቃላችሁ። የሌለው ነው ሰልዋኖስ ወይንም አንድ ነገር የሚያስረክበው፣ ያለው በግ ይዘው ነው የሚመጣው፣ የሚታረድ ነገር ይዘው ነው የሚመጣው። ምንም አልነበረውም። መጨረሻም ላይ እንኳን ሲቀበር የተውሶ መቃብር ላይ ነው የተቀበረው። ግን በዓለም ከሚገኙት መቃብሮች ሁሉ ውዱና የዓለም ሕዝብ ሁሉ የሚጎበኘው የቱሪስት ቦታ አድርጎ መለሰለት። አይደለም እንዲህ ያሳምረው እና ድሃ ሆነ። ሲመጣ ግን አሁን እዚህ ቁጥር 14 ላይ ተዘጋጅቶ እናያለን። ዓለምን በሙሉ ሊገዛ የሚችል ባለቤት ሆኖ ነው የሚመጣው። ድሃ ሆኖ አይደለም። መጀመሪያ የመጣው ድሃ ሆኖ ነው። ሁለተኛ ሲመጣ ግን በኃይል በስልጣን የምድር የህዝቡ የሁሉ ነገር ጌታ ባለቤት ሆኖ ነው የሚመጣው። መጀመሪያ ሲመጣ ወንጌሉስ እንደምናየው ዘሪ ሊዘራ ወጣ የሚለው ምሳሌ ለሱ ይሰራል እና ዘሪ ሆኖ ነው። አሁን ግን ሲመጣ ሊዘራ አይደለም። የመዝራቱ ጊዜ አልቋል፣ ፍሬውም ተለቅሞ ተወስዷል። አሁን ግን ሌሎቹ መታጨድ ያለባቸውን የመጨረሻውን ነገር ለማጨድ ለፍርድ ነው የሚመጣው ማለት ነው። ሁለተኛም እዚህ ቁጥር 14 ላይ የምናየው የሚመጣው በደመና እንደሆነ ይነግረናል። ደመና ላይ ተቀምጦ ነበር ይላል። ደመና ስለተባለ ነገሩ እንዳይጋጭብን ከራፕቸር ጋራ ከቤተ ክርስቲያን መነጠቅ ጋራ እንዳይማታብን ማለት ነው። መነጠቅ አስቀድሞ ሆኗል እና ምናልባት ይህንን መጽሐፍ ስንማር የመጣንበትን ሁሉ አይታችኋል። ከመከራው ጊዜ ውስጥ ገብተን አሁን ጠልቀን ሄደን ወደ መጨረሻው ላይ ቀርበናል። ስለዚህ መነጠቅ የሆነው ምዕራፍ 4 ከቁጥር 1 እስከ 3 ነው። ይህ አንደኛ ተሰሎንቄ ምዕራፍ 4 ላይ መለከት ሲነፋ በመላእክት አለቃ ድምፅ ሲመጣ ሁላችንም እንነጠቃለን የሚለው ከዛ በአየር ሁላችንም ተነጥቀን እንሄዳለን የሚለው ነገር ከሆነ 7 ዓመት አልፎታል። አሁን እዚህ ውስጥ እንዳትሳሳቱ፣ በትምህርቱ መሰረት አሁን ያለንበት ቦታ ማለት ነው። ግን በሀቁ ከሆነ ግን ቤተ ክርስቲያን ገና አልተወሰደችም። አይደለም እንዴ? አለን አይደለም? እዚህ ሆነን ያለ ነው። ግን በትምህርቱ መሰረት ገብተን ስታዩት አስቀድሞ ነው፣ አስቀድሞ ሆኗል። ስለዚህ እንዳይጋጭብን የቤተ ክርስቲያን መነጠቅ የሆነው በሚስጥር አመጣጡ ጊዜ ነው። ክርስቶስ ተመልሶ ሲመጣ ሁለት አይነት አመጣጥ እንዳለው በዚህ በራእይ ትምህርትም ጊዜ አንስተነዋል። በስብከት በሌሎች ትምህርቶች ብዙ ጊዜ ያስተማርነው ጉዳይ ነው። የመጀመሪያው የሚስጥር አመጣጥ ይባላል፣ ሁለተኛው ግልጽ አመጣጥ ነው። በትምህርቱ መሰረት አሁን ትምህርቱ ውስጥ ገብተን ስለሄድን ነው። ነገሩ ገና በአካል ወደፊት ነው የሚሆነው። ቤተክርስቲያን ዛሬም ስላለች እዚህ ተሰብስበናል እና የሚስጥር አመጣጡ ሆኗል። ዓለም ሊያየው አይችልም። የመለከቱን ድምፅ የሰማ ብቻ
የሞቱትም አስቀድመው ይነሳሉ፣ በሕይወት ያሉትም አንድ ላይ ተለውጠው ጌታን ለመገናኘት ወደ አየር ይነጠቃሉ። ዓለም አይሰማውም ያንን ድምፅ፣ ዓለም አያውቀውም። ስለዚህ የሚስጥር አመጣት ነበረ። ሁለተኛ ግን እስከ ምድር ድረስ ሲወርድ፣ ያኛው እስከ ደመና እስከ አየር ድረስ ነው፣ ሁላችን እንነጠቅና እንገናኘዋለን። እስከ ምድር በሚመጣበት ጊዜ ግን ግልጽ አመጣት ነው፣ ሁሉ ያዩታል። ሌላው ቀርቶ የወጉትም እንኳን ሳይቀሩ ያዩታል ይላል። ስለ አይሁዶች መናገሩ ነው እንጂ የወጉት ሲመጣ አያዩትም፣ ሞተዋል፣ ምድር ውስጥ ናቸው። ግን ጥቅሱ እናነባዋለን። የወጉትም ሊያዩት እንደሚችሉ ታውቃላችሁ። የነጭው ዙፋን ጊዜ ያ የወጋው ሰው እኮ ያያል ክርስቶስን ዙፋኑ ላይ ቁጭ ብሎ ፍርድ ሲሰጥ፣ የፈረዱበት እነ ጲላጦስ የቀሩት ሁሉ ሁሉም ያዩታል የወጉትም። ግን እዚህ ጋር የወጉት የሚለው ቃል ስለ አይሁዶች መናገሩ ነው እና ምዕራፍ 1 ቁጥር 7 እናነባለን። የራእይ ማለት ነው። ራእይ ምዕራፍ 1 ቁጥር 7 እነሆ ከደመና ጋር ይመጣል፣ አይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። እንደገናም ደግሞ ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 6 እስከ 10 እናነባለን። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ሊያሳዩአችሁ መከራንም ለምትቀበሉ ከእኛ ጋር ረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያም ቀን በቅዱሳኑ ሊከብር ምስክርነታችንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉን ክብር ርቀው በዘላለም ጥፋት ይቀጣሉ። አሁን የሚመጣው ይህንን ተግባራዊ ለማድረግ ነው። ግልጽ አመጣት ይሆናል። ለመምጣት አሁን ተዘጋጅቶ በደመና ላይ ቁጭ ብሎ ነው የምናየው። በነጭ ደመና ላይ ይላል። ደመና ለእርሱ ሰረገላው ነው፣ የሚጓዝበት ነው። ስራውን ጨርሶ ከምድር ሲሄድም የሄደው በደመና ነው። የሐዋርያት ሥራ 1 ቁጥር 9 ላይ እናያለን። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። አሁን ነጭ ደመና ላይ ቁጭ ብሎ የመጨረሻ ፍርዱን ለማድረግ ማጭዱን ይዞ ነው የምናየው። ቁጥር 14 ላይ ሌሎቹም የመጽሐፍ ቅዱስ ቃሎች የሚሉት ሲመጣ በደመና ነው ይላሉ። እስከ ምድር ድረስ በሚመጣበት ጊዜም ማቴዎስ 24 ቁጥር 30 እናነባለን። የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ዋይ ዋይ ያሉ የሰው ልጅን በክብር በደመና ሲመጣ ያዩታል ይላል። ዋይ ዋይ መጣባቸው? አልመጣላቸውም። ለቤተ ክርስቲያን ግን ይመጣላታል። አስቀድመው በትምህርታችን መሰረት አሁን ያለንበት ቦታ ላይ ሆነን ስናየው ከ7 ዓመት በፊት ወስዷታል። አሁን በደመና እንደሚመጣ እናያለን። ደመና ሲል ነጭ ደመና ላይ ቁጭ ብሎ ተዘጋጅቶ እናየዋለን። ተራ ደመና የምናየው አይነት ደመና እንዳይመስለን። ደመና ሰረገላው ነው ብለናል። የክብሩ ደመናው ነው። የመለኮታዊው ክብር ሼክና ክብሩ ነው። ይሄ ደግሞ መጽሐፍ ቅዱስ ውስጥ ብዙ ቦታ የምናውቀው ነው። የእስራኤልን ልጆች የመራው በበረሃው ይሄው መገኘቱ፣ ይሄው አብሮነቱ፣ ይሄው ክብሩ ነበር እንጂ ተራ ደመና ማለት ነው። ይሄ ምንም ትርጉም የሌለው ወይንም ደግሞ ምንድን ነው ስሙ ማንነት የሌለው ማለት አይደለም። የሼክና ክብሩ ነው። ዘጸአት 13 ላይ ያየ ነው። ይሄው ደመና ነው። ሙሴ በሲና ተራራ ላይ ሕግ ሲቀበል የታየው ደመና የሼክናው ክብር ነው። ደግሞም ሙሴን የተመረጡትንም 70 ሽማግሌዎች እግዚአብሔር ሊያናገር በወረደበትም ጊዜ በደመና ነበረ። ይህንንም ደግሞ ዘኍልቍ ምዕራፍ 11 ላይ ታገኛላችሁ። ይሄው ደመና ነው። የሰለሞን መቅደስ ሲመረቅ መቅደሱን የሞላው ይሄው የሼክና ክብር ደመና ነው። አንደኛ ነገሥት ምዕራፍ 8 ከቁጥር 10 እስከ 11 ድረስ ታዩታላችሁ።
ማርያምን የጸለላት እንድትጸንስ በሆዳውስ ፍሬንድ ይፈጠር ያለ ወንድ ፈቃድ ያደረገው መንፈስ ቅዱስ ነው። ይሄ ደመና ነው፣ ይሄ ክብር ነው የጸለላት። ሳውልን በደማስቆ ጎዳና ላይ የመጣውና ከፈረሶ የጣለው ይሄ የክብር ደመና ሲያንጸባርቅ ነው፣ ብርሃኑ ነው የመጣው። የሐዋርያ ሥራ ምዕራፍ 9 ላይ እናየዋለን። ጌታ የፍርድ ቀን ሲመጣ በዚህ የክብር ደመና ላይ ተቀምጦ ማለት ነው። ተራ ደመና ማለት እንዳይመስለን፣ ቤተ ክርስቲያንም ስትመጣ አብራው በዚህ የክብር ደመና ሆና ነው የምትመጣው ማለት ነው። ጌታ ለመምጣት በፍርዱ ጊዜ ተቀምጦ እናያለን። አራተኛም በራሱ ላይ የወርቅ አክሊል ነበረ፣ በእጁም ስለታም ማጭድ ነበረ ይላል። የወርቅ አክሊል በራሱ ላይ ነበር። የወርቅ ነገር ንጉስነቱን፣ ክርስቶስ ሮያሊቲ እንዳለው ንጉስ መሆኑን የሚያሳይ ነው። ላስታውሳችሁ ወንጌል ውስጥ ያ ጌታ ስጋ ለብሶ ከድንግል ማርያም ተወልዶ በግርግም ተኝቶ ባለበት ጊዜ ለጉብኝት ከመጡት መካከል ትንሽ ከቆየ በኋላ ሰባ ሰገል ነበሩ። የሰጡትን ስጦታ አስታውሱ፣ ወርቅ፣ እጣን፣ ከርቤ ነው ይላል። ከርቤው በመራራ ነገር ውስጥ ማለፉን፣ ሐዘኑን፣ ችግሩን፣ ስቃዩን፣ የመስቀል ሞቱን የሚያሳስብ ነው። እጣን ክህነቱን፣ አማላጅነቱን የሚገልጽ ነው። ወርቁ ግን ንጉስነቱን የሚገልጽ ነው። ስለዚህ የወርቅ አክሊል ደፍቶ ነበረ ይላል እና ወርቅ ይህንን ሮያሊቲውን የሚገልጽ ነው ማለት ነው። የሚገርመው ያኔ የመጣ ጊዜ የሾህ አክሊል ጭነውለት ንጉስ ነኝ ብሎ ስላለ ንጉስ ማሾፍ የሾህ አክሊል ሾህ ጎንጉነው አድርገውለት ነበረ። እንዲህ ደግሞ አድርገው በዛ ስፍራ ግን አሁን የወርቅ አክሊል አድርገዋል ይላል። ስለዚህ አክሊል ብዙ ጊዜ ራእይን ስንማር ነግሬያቸዋለሁኝ፣ ሁለት አይነት አክሊሎች መጽሐፍ ቅዱስ እናያለን። የግሪኩ ቃል እዚህ ቦታ ላይ የተጻፈው ይህንን የወርቅ አክሊል የሚለው እስጢፋኖስ ነው። እስጢፋኖስ አክሊል የሚሰጠው ለድል አድራጊዎች እንደሆነ ደጋግሜ ብዙ ጊዜ ነግሬያቸዋለሁኝ። ድል ያደረጉ አሁን ጌታ ሲመጣ ዘንዶውን ድል ሊያደርግ ነው። ሐሰተኛውን ክርስቶስ ሊይዘው ነው። ሐሰተኛውንም ነቢይ ተይዘው ሁለቱም ወደ እሳት ባህር ሊጣሉ ነው። ዘንዶው ለአንድ ሺህ ዓመት ሊታሰር ነው። ይሄ ሰራዊቱ ሁሉ ከእሱ ጋር የተሰለፈ ሁሉ ሊወቃ፣ ሊታጨድ፣ ሊደፋ ነው። ታዩታላችሁ። አሰቃቂ የሆነ ፍርድ ታያላችሁ። አሁን የማጨዱን ነገሮች ስንመለከት እና ስለዚህ ሲመጣ አሸናፊ ሆኖ ስለሆነ ይህንን እስጢፋኖስ አድርጎ እናየዋለን። ምዕራፍ 19 ላይ ስትሄዱ ግን የግሪኩ ቃል አሁንም ዘውድ ጭኖ እናየዋለን። የግሪኩ ቃል የሚለው ዳያዲማ ነው። ዳያዲማ ዳያደም ማለት ነው። ዳያደም ሮያል ዳያደም ነው የሚያደርገው። የእንቁ የክብር የንጉስነት የማዕረግ ዘውድ ጭኖ ነው የሚመጣው በነጭ ፈረስ ላይ እና እሱን ምዕራፍ 19 ላይ ስንደርስ እናያለን። ለስለታም ማጭድ ይዞ ነበረ። ስለት ሁሉ ጊዜ ጠንካራነትን ጉርድ እንደሚያደርግ ያለ ገበሬዎች እኔ ብዙ ጊዜ አይቻለሁኝ። ደቦ ወይንም ምንድን ነው ሌላም ቃል አለ አገራችን ሲደረግ ህዝቡ ይጠራና ባላገር ውስጥ ምንድን ነው ሳርን እየያዘ ጥሩ ማጭድ ያስፈልጋል። ስለታም ከሆነ ጭድ ያደርጋል። ያቺ ጭብቷን ያጠራቅምና ነዶ ይሰራል። ከዛ ነዶዎቹን ሰብስቦ ደግሞ ወደ መውቂያ ይወስዳል። ስለት የፍርዱን ጠንካራነት ነው የሚያሳየው፣ ግን ማጭድ ስለ ፍርድ ነው የሚናገረው። ማጭድ ስለ ፍርድ የሚናገር ነገር ነው። የተሳለ ማጭድ ይዞ ነበረ። ስለታም ማጭድ ይዟል። በእጁም ስለታም ማጭድ ነበረ። የፍርድ ጊዜ ነው። ማቴዎስ 13 ቁጥር 30 እናነባለን። ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም ማጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶ ሰሩ።
ስንዴውንም ግን በጎተራ ከተቱላለሁ አለ። አዎ እና የሚያሳየው ስለ ፍርድ ነው። አጫጆችን ምን እንደሚል የተናገረው ቃል አለ። ፍርድ ደግሞ ለማንም አልተሰጠም፣ ለጌታ እንደተሰጠ ከሰላሴ አካሉስ ፍርድን የሚያደርግ ክርስቶስ መሆኑ መጽሐፍ ቅዱስ ግልጽ ነው። አሁንም ዮሐንስ 5 ቁጥር 22 ቁጥር 23 እናነባለን። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አባ አንድ ሰውስ እንኳን አልፈርድም። ወልድን የማያከብር የላከውን አብን አያከብርም። እንግዲህ በአውሪስ ቴንስ ምናየው መጨረሻ ላይ ምዕራፍ 19 ላይ ሊሆን ያለውን የመጨረሻውን የማጨጃ ጊዜ ማጨድ የማጨጃ ጊዜ የፍርድ ጊዜ ማሳየቱ ነው። በአውሪስ ቴንስ ነው የተጻፈው። ቁጥር 15 እናነባለን። ቁጥር 15 ሌላ መልአክም ከመቅደስ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድን ስደድና እጨድ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምጽ ጮኸ። ያው መልአኩ ከሰማይ መቅደስ ወጥቶ የማጨጃው ጊዜ ደርሷል፣ እንትኑ ዘለላዎቹ ደርቀዋል፣ በቃ ጊዜው ነው ይታጨድ ብሎ ሲናገር እናያለን። ከቁጥር 14 ካል ባለው ሐሳብ ላይ سنነጋገር ሁለት አይነት መከር ነው ምናየው እዚህ ጋር የሚታጨረው ሁለት አይነት መከር ነው። በእስራኤል ውስጥም ደግሞ እነኚህ መከሮች ነበሩ የሚሰበሰቡት። አንደኛው የእህል መከር ነው። እህል grains የበየአይነቱ ብትፈልጉ እህል የሚባለውን ሁሉ ስንዴ፣ ገብስ፣ ምን ጓያ የፈለጋችሁትን ቁጠሩ። እነኚህ grains ናቸው። እሱ ይታጨዳል። ሁለተኛው በዛ በፓለስታይን ምድር የሚታወቀው ወይን ነው። ወይንም ደግሞ ይቆረጣል፣ ከግንዱ ተቆርጦ ይከመራል፣ ሊጨመቅ ማለት ነው። ሁለት አይነት grain ነው የሚታየው፣ የጥራጥሬና የመከር የወይን መከር አለ። አንዳንድ ሰዎች ሁለቱ ስለሆኑ የመጨረሻውን ፍርድ ሁለት አይነት ነው ለማለት ይሞክራሉ። አንዳንዶች የሚሉት የመጀመሪያው ክፍል የጥራጥሬው መከር መሰብሰብ የሰው ልጅ የርስ የሆኑትን መሰብሰቡን ያሳያል ይላል። ሁለተኛው የወይኑ መከር በማያምኑት ላይ ስለሚመጣው ፍርድ መጨረሻ ላይ የአርማጌዶን ፍርድ፣ የአርማጌዶን ጦርነት ላይ የሚያልቀው ህዝብ ብዛት ነው ይላሉ። አርማጌዶን መሆኑ የወይኑ መወቃት፣ የወይኑ መጨመቅ፣ መረገጥ ምንም አጠራጣሪ የለውም፣ ማንም አያከራክርም። ይህንን የግሬኑን ፍርድ አይተው ለየት ያለ ሀሳብ ለመስጠት ሲሉ ነው የሚሉት። ሌሎች ደግሞ በሕይወት ካሉት ለመጥቀስ እንደ ጆን ማካርተር ያሉት ኖ ፍርዱ ፍርድ ነው፣ ስለ አንድ ነው የሚናገረው፣ ስለ ቅዱሳን መሰብሰብ አይደለም። የዛን ጊዜ ቅዱሳንም የሉ እና ቅዱሳን በሙሉ ይገደላሉ፣ እየሞቱ ሰማዕታት ነው የሚሆኑት። ግን እነ ጆን ማካርተር ምን ይላሉ? ይሄ የሚያሳየው የሰባቱን የፍርድ ጽዋ መፍሰስ ነው የግሬኑ፣ ግን የወይኑ መረገጥ ያው አርማጌዶን ነው ይላሉ። አርማጌዶን ማንንም አያከራክርም። ምዕራፍ 19 ላይ ስንደርስ ፍርዱ ሲፈጸም እናያለን። አስቀድሞም እንደውም ለአርማጌዶን ዝግጅት ሲደረግ እንደውም ከጽዋው አንዱ የሚፈሰው ኤፍራጥስ እንዲደርቅ የዓለም ሰራዊት ሁሉ ወደ ፍልስጤም አልፎ እንዲሄድ ለመዋጋት እንዲሰበሰብ ነው። አርማጌዶን እስራኤል ውስጥ ያለ ቦታ ነው። አንዳንዶቻችሁ ከኔ ጋራ እስራኤል ሄዳችሁ አይታችሁታል ቦታውን፣ አታስታውስ ይሆናል እንጂ። እና እንደዛ ይላሉ ሌሎችም በሕይወት የሌሉ አቋም ያላቸው። ግን የጽዋው ፍርድ ችግሩ አንድ ፍርድ አይደለም፣ ሰባት የተለያዩ ፍርዶች ስለሆኑ እነኚህን ለማድረግና ሐሳብ ለመቀበል አስቸጋሪ ነው። ሶስተኛው ሐሳብና እኔም ማምንበት የጥራጥሬውን መከር ይሁን የወይኑን መከር ቢሆን ያው የፍርድን ጊዜ የሚናገር ነው። ፍርዱ አንድ ነው። ግን እስራኤል ውስጥ የተለመዱትን ሲምቦል የሆኑትን መከሮች ሁለቱንም መጥቀስ ስላለ የሚቀር የለም። የሚፈረድበት የሚታጨድ የሚወቃም የሚረገጥም ይሁን የሚቀር የለም። ፍርዱ ፍርድ ነው ይመጣል ለማለት ሁለቱንም መጥቀስ ነው እንጂ የሚናገረው ስለ አንድ ፍርድ ነው። ከሌላው እንደውም የተለየ ሐሳብ ያላቸው ሊሆን የማይችለው የተሳለ ማጭድ በግሬኑም ጊዜ መኖሩ፣ ግሬኑም በተሳለ ማጭድ መታጨዱ
ወይኑም በተሳለ ማጭድ መሰብሰቡ መቆረጡ ማጭድ የፍርድ ቃል ስለሆነ ስለፍርድ ስለሚያሳይ ሐሳባቸውን ለመቀበል አስቸጋሪ ነው እና ይሄንን እንድትይዙት ያስፈልጋል። በዚህ ምዕራፍ ላይ እንደውም 3 አይነት እኮ የፍርድ አይነቶች አይተናል። አንደኛው ያልተበረዘ የእግዚአብሔር የቁጣው ጽዋ አለ። ከዛ የግሬን ሃርቬስት አለ። የወይን መከር አለ። ሶስቱም የእግዚአብሔርን ፍርድ በመጨረሻ ላይ የሚያሳዩ ናቸው። ኢዩኤል ስለዚህ የመጨረሻው ፍርድ ሲናገር ያለውን እንመልከት። ኢዩኤል ምዕራፍ 3 ከቁጥር 12 እስከ 13 አሕዛብ ይነሱ ወደ ኢዮሳፍት ሸለቆም ይወጡ በዙሪያ ባሉ አሕዛብ ሁሉ ላይ ፍርድ ዘንድ በዚያ አቀመጣለሁና መከሩ ደርሷልና ማጨድ ስደዱ መጥመቂያው ሞልቷልና ኑ እርገጡ ክፋታቸውም በስቷልና መጥመቂያው ሁሉ ፈርሷል። ስለዚህ መልአኩ ከሰማይቷ ቤተ መቅደስ ወጥቶ ሙሴ ካያት በመሳለነት እምድሪቱን ከሰራው መቅደስ ወጥቶ በነጭ ደመና ላይ ተዘጋጅቶ ላለው ማጭዱን በእጁ ለያዘው የተሳለውን ማጭድ ለያዘው ለጌታ ማለት ነው በማዘዝ ሳይሆን የማጭድ ጊዜ ደርሷል የሚል ከዛ ከውስጥ ከእግዚአብሔር ህልውና የሰማውን ይዞ ሲመጣና ሲናገር እናያለን። ቀደም ሲል አዘዘ ብለው ስለከበዳቸው አንዳንድ ሰዎች መልአክ ይሆናል የሚሉት ነግሬያቸዋለሁ። የሰማዩ መቅደስ እንዳልኳችሁ ሙሴ እሱን እያየ ነው የምድሩንም የሰራው። የእግዚአብሔር ህልውና ካለበት ነው የወጣው። አብ ካለበት ነው። ፍርድን ሁሉ ደግሞ አብ ለልጁ ስለሰጠ ብዙውን ነገር እንደውም የመምጫውን ጊዜ እንኳን እሱ አያውቅም ከአብ በቀር ብሏል። አሁን የአብን ሐሳብ ነው ኮሚኒኬት የሚያደርገው እንጂ ማዘዘው አይደለም። የጸጋው ጊዜ አብቋል። ትዕግስቱ ሁሉ አብቅቷል። አሁን ሪያሊቲው ደርሷል። መከሩ ሬዲ ነው። ይታጨድ ብሎ መናገሩ ነው እንጂ ማዘዘው አይደለም። ቁጥር 16 እናነባለን። በደመናውም ላይ ተቀመጠው ማጭዱን ወደ ምድር ጣለው ምድርም ታጨደች። ምድር ታጨደች። አይገርምም? ታጨደች። ፓስት ቴንስ ነው ግን አውሪስ ቴንስ ነው። አውሪስ ቴንስ ልክ እንደሆነ አይነት አድርጎ ነው የሚያሳየው። የሚሆነው መጨረሻ ላይ ነው። አሁንም በመጨረሻው ፍርድ ላይ ነው። ምዕራፍ 19 ጌታ ወደ ምድር በሚመጣበት ጊዜ ነው። ጣለ ማጭዱን ምድርም ታጨደች ይላል። ቀጥሎም ደግሞ ከቁጥር 17 እስከ 20 ያለውን እናንብብና አንድ ላይ ተራ በተራ ለይተን እናያቸዋለን። ከ17 እስከ 20 ያለውን ሌላ መልአክም በሰማይ ካለው መቅደስ ወጣ። እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሰዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽሞ በስለዋልና ስለታሙን ማጭድን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምጽ ጠራ። መልአኩም ማጭዱን ወደ ምድር ጣለው። በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ። ወይኑም መጥመቂያ ከከተማው ውጪ ተረገጠ። እስከ ፈረሶችም ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ። ቁጥር 17ን መልሰን እናንብበው ተራ በተራ። ሌላ መልአክም በሰማይ ካለው መቅደስ ወጣ። እርሱም ደግሞ ስለታም ማጭድ ነበረው። ስድስት መልአኮች እንዳሉ ተሳታፊነት እንዳላቸው ነግሬያቸዋለሁ። አራተኛው መልአክ ያው ለክርስቶስ ሰዓቱ ነው ደርሷል ሪፖርት ነው መታጨድ አለበት አሁን ለመታጨድ ደርሷል ብሎ ተናገረ። አሁን አምስተኛው መልአክ ነው። እሱም ደግሞ ከመቅደሱ ወጥቶ ስለታም ማጭድ በእጁ ነበረው ይላል። ስለታም ማጭድ የፍርዱን ኃይለኛነት ጠንካራነት ነው የሚያሳየው። መጽሐፍ ቅዱስ መላእክት በመጨረሻው ፍርድ አፈጻጸም ላይ ድርሻ እንደሚኖራቸው እኮ ይናገራል። ማቴዎስ 13 ከቁጥር 41 እናነባለን። 13:41 የሰው ልጅ መላእክቱን ይልካል ከመንግስቱም እንቅፋትን ሁሉ አመጻንም የሚያደርጉትን ይለቅማሉ። አዎ ይታጨዳል፣ ያጭዳሉ፣ ይለቅማሉ። የእግዚአብሔር መንግስት ምድር ላይ መጨረሻ የእግዚአብሔር መንግስት ለሺህ ዓመት ከመቋቋሙ በፊት ነቀፋን ሁሉ ከምድር ላይ ለቅመው ያወጣሉ። ተሳትፈዋላቸው ጽዋውንም የሚያፈሱ 7ቱ መላእክት ናቸው።
ምራፍ 16 ላይ سندرس ያፈሱት እና ያለን ምራፍ 15 ላይ ሰባት ተመርጠው ከቤተ መቅደስ ወጥተው ሲዘጋጁ እና ያለን ቁጥር 18 እናነባለን። በሰዓትም ላይ sultaan ያለው ሌላ መልአክ መሰውያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታም ማጭደን ስደደና በመድር ያለው የዛፍ ዘለላዎች ቁረጥ ብሎ በታላቅ ድምጽ ጠራ። ሌላ መልአክ ደግሞ አሁን ስድስተኛው ወጣና እሱ ደግሞ ዘለላዎቹ ሁሉ እንዲቆረጡ ትዛዝ ሲያደርግ እንመለከታለን። ከየት ወጣ ይላል? ከመሰውያው ጋር ከእጣኑ መሰውያ ማለት ነው። የሰማይቱ መቅደስ ላይ አሁን የናሱን መሰውያ ታዩ። የናሱ መሰውያ ይሄ በጎች ሌሎች ሁሉ የሚታረዱበት ማለት ነው። ፋሲካችን ኢየሱስ ክርስቶስ ታርዶልናል አልቋል። የናሱ መሰውያ ታዩ ማን ወጣው? ከጣኑ መሰውያ ጥገብ ነው። ከዚህ በፊትም ይሄንን መሰውያ አይታችሁታል። ምዕራፍ 6 ከቁጥር 9 እስከ 11 ድረስ አምስተኛው ማህተም ሲፈታ የታረዱ ሰዎች ነፍስ እዚህ መሰውያ ጠገብ ሆኖ ሲጮው እስከ መቼ ነው አትፈርድልንም እያሉ ሲጮው አንብበናል ተምረናል። ምን ተባሉ? ቆዩ እንደናንተ የሚገደሉ ሁሉ ቁጥሩ እስኪሞላ እስኪያልቁ ድረስ ቆዩ ፍርድ አለ ተብለው ነበር ያየነው ነው። ምዕራፍ 8 ላይ አይተናል። ሌላ መልአክ ከዚህ መሰውያ ጠገብ ይወጣና ጽና ይዟል። ጽናው ላይ ከዚህ ከወርቁ ማጥንት እሳት አውጥቶ ጨምሮ ጽናው ላይ የቅዱሳን ጸሎት ጨምሮ ወደ ምድር ሲጥለው ምድር ስትታረስ አይተናል ካስታወሳችሁ ምዕራፍ 8 ላይ። አሁንም ደግሞ ይሄ መልአክ ከዛ ጋር ወጥቶ ነው እና በእስለ እሳት ይናገራል። በእሳት ላይ ስልጣን ያለው መልአክ ተብሏል። እሳት የፍርድ ምሳሌ ነው። እሳት ብረትን እንኳን ሳይቀር ያቀልጣል። እሳት የማያቀልጠው ነገር የለም። አገዳን ሳርን እንጨትን ይሄን የመሳሰሉትንም አመድ ነው የሚያድርገው አይደለም እንዴ? እና ይሄ ስልጣን ያለው ወጥቶ አምስተኛው መልአክ ስለታማጭድን ወርውረው ይታጨድ ብሎ ሲል ወይኑ ደርሷል። ዘረላዎቹ ሁሉ ደርሷል ለመታጨድ ሲል እና ያለን ቁጥር 19 መልአኩም ማጭዱን ወደ ምድር ጣለው። በምድርም ካለ ከወይን ዛፍ ቆርጦ ወደ ታላቅ ወደ እግዚአብሔር ቁጣ መጥመቂያ ጣለ። አሁን መልአኩ ጣለው ማጭዱን እና የወይኑ ዘለላዎች ሁሉ ከወይኑ ግንድ እየተቆረጡ ሲመጡ እና ያለን አንዳንድ ነጥቦች እዚህ ላይ ግልጽ ማድረግ አለብን። አንደኛ የወይን ዘለላዎች ከወይን ዛፍ ከግንዱ እየተቆረጡ መጥተው መጥመቂያው ላይ ተጣሉ። ወይን መቼም የወይን ፍሬ የሚሆነው ወይን ነው የሚሆነው የሚጠጣውን ወይን ይሆናል ሁላችንም እናውቃለን። ግን እዚህ ላይ ከወይኑ ግንድ እየተቆረጡ ስለሚል ምዕራፍ 15 ዮሐንስ ወንጌል ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እኔ ምንድን ነኝ ብሏል። የወይኑ ግንድ ነኝ። እናንተ ምንድን ናችሁ? ቅርንጫፎቹ ናችሁ። ፍሬ አላችሁ፣ ወይን አላችሁ እናንተ ብሏል። እዚህ ቦታ የምናየው ከእውነተኛው የወይን ግንድ አይደለም ፍሬዎቹ። ያማ እውነተኛው ወይን ግንድ የራሱን ፍሬዎች ሁሉ ሰብስቧል ሄደዋል። ከሰባት አመት በፊት እዚህ ጋር አይደለም እንዴ ስንደርስ? አሁን የመጨረሻው ፍርድ አካባቢ ጋነን ያለ ነው። ሌላ እውነተኛ ወይን ግንድ ነኝ ነው ያለው። ይሄ ደግሞ ሐሰተኛ የወይን ግንድ አለ አይደለም እንዴ? የወይን ግንድ ቅርንጫፎች አሉት፣ ዘለላዎች አሉት፣ ወይኖች አሉት። ሐሰተኛው ክርስቶስ ማለት ነው። አሁን ከሐሰተኛው ክርስቶስ ጋር አብረው የተባበሩ ሁሉ ናቸው እነኚህ የወይን ፍሬዎች የሚታጨዱት ከሐሰተኛው ግንድ ማለት ነው። የሐሰተኛ ወይን ናቸው እነኚህ በሙሉ። ይሰበሰባሉ፣ ይቆረጥና ይሰበሰባሉ። የት ይጣላል ብሏል? ተሰብስቦ መጥቶ መጥመቂያው ላይ ተጣለ ይላል። ሁለተኛ ወይኑ እየተቆረጠ መጥመቂያው ላይ ተጣለ። ላስረዳችሁ፣ በዛን ጊዜ አሁን ማሽን ነው የሚሰራው። በእስራኤል ምድር ወይን ለመጭመቅ የሚያስፈልጉ ነገሮች ነበሩ። ከድንጋይ የተሰራ ነው። ትልቅ መጥመቂያ አለ። ከፍ ተብሎ ይሰቀላል፣ ይደረጋል፣ ከፍ ይላል። ከፍ የሚልበት ምክንያት አለው። ያን ጊዜ ሁሉ ነገር የተስተካከለ አይደለም። ከፍ ተብሎ የተጨመቀው እንዲወርድ የሚያደርገው ነገር አለ።
አንድ በሉ ያኛው መጥመቂያው አለ። ከስር ደግሞ ሌላ ሰፊ ነገር አለ። የመጣው ፈሳሽ ሁሉ የሚፈስበትና የሚቀበል ግን የድንገት የትም ሊፈስ ይችላል አይደለም። ሶስተኛ ነገር አለ ሁለቱን የሚያገናኝ ዛሬ ቢሆን ቧንቧ ግን ያኔ ቧንቧ አይደለም እንደዚህ አክሮ ዳት አይነት ነገር ድሮ ውሃም ሁሉ እስራኤል ውስጥ ሄዳቸው አይታቸዋል በዛ ነው የሚወስዱት ከሩቅ ሁሉም ያመጡት እንደዚህ የሆነ ነገር ሰፋ ያለ ነገር ነው ከላይኛው ወደ ታችኛው አለ ሶስት ነገር አለው አሁን የተጣለ ነው የሚለው ወይኑ ሁሉ መጥቶ መጥመቂያው ላይ ተጣለ ከተጣለ በኋላ ምን ያደርጋሉ ጎበዞች ይወጡና አይ ሆፕ እግራቸውን ታጥበው ነው የሚያደርጉት ለነግራችሁ እኮ ነው ወይ እንዴት እንደሚሰራ እኔ አድሮ ለጥቂት ጊዜ ዑመር ሰመትር ተምር ያለውኝ አባቴ ኃይለኛ ትእዛዝ ለምን እንደሆነ ዲቴክቲቭ ሊያደርገኝ ፈልጎ እንደሆነ አላውቅም ዑመር ሰመትር ግባ አረብኛ ተማር ቁርአንም ምንም ቢሉ ተማር አለኝና እስከ አራተኛ ክፍል ተምር ያለው ብዬ ከዚህ በፊት ነግሬያቸዋለሁኝ ወንድሜ ነው ከዛ ነፃነት ያወጣኝ ታላቅ ወንድሜ መጥቶ ለምን ብሎ መድኃኒዓለም ጨመረኝ እና እዛ ባለው ጊዜ ሲሄድ ማየው ነበር አንድ የወለጋ ዳቦ ቤት የሚባል ነበር እና ያለን ለማየት የምንሄድበት ምክንያት ሽልጦ ነው የሚሸጠው ትላልቅ ነው እና እሱን እኔ በሞት አልበላም ለመሰላችሁ ይሄ እኮ ማየው ነገር ነበረ ሰዎች በእግራቸው ሊጡን ያቦካሉ አሁንም ወይን እንዴት እንደሚጨመቅ ታውቃላችሁ በእግሩ ይወጡና ይጨምቁታል የሰው ክብደት ዛች ወይን ላይ ሲኖር ክራሽድ ነው የምትሆነው አይደለም ክራሽድ ሆናለች ያ ሁሉ ክራሽድ የሆነ ነገር ተጨምቆ ማውረጃ አለው ብያቸዋል አይደለም ወደ ሁለተኛው ከታች ወዳለው የሚያደርስ እንደ ቧንቧም ያገለግል ነገር አለ ጭማቂው በዛ ይወጣል የተጨመቀው ነገር በሙሉ ይጠራቀማል ያ ተጣርቶ ወይን ይሆናል እንደዛ ነው ሶስት ነገሮች አሉት ይሄን በአምሯችሁ ላይ ያዙ ወደ ወይኑ መጭመቂያ ላይ ተደረገ ይላል ተረገጠ እና ክራሽ ዶነ አሁን የፈሰሰው ወይን ብዛት ስለ አርማጌዶን ጦርነት የሚናገር ነው ወደፊት እናየዋለን የሚያልቀው የህዝብ ብዛት በእግዚአብሔር ጋር ቃል ውስጥ የወይን መጭመቂያው መርገጫው ስለ እግዚአብሔር ፍርድ የሚናገር ነው ኢሳይያስ 63 ቁጥር 3 እናንብብ መጥመቂያውን ብቻዬን ረግጫለሁ ከአዛብ አንድ ሰው ከኔ ጋር አልነበረም በቁጣዬ ረገጥኋቸው በማቴም ቀጠቀጥኋቸው ደማቸው በልብሴ ላይ ተረጭቷል ልብሴንም ሁሉ አሳድፌአለሁ ኢዮኤል 3:13 ነው የሚለው መከሩ ደርሷልና ማጨድ ስደዱ መጥመቂያው ሞልቷልና ኑር ገጡ ክፋታቸውን በስቷልና መጥመቂያው ሁሉ ፈርሷል ስለዚህ የወይን መርገጫ ብዙ ቦታ ታገኙታላችሁ ብሉይ ኪዳን ውስጥ መርገጫው ፍርድ ነው በቃ የእግዚአብሔር ፍርድ ሲረገጥ ወይኑ ክራሽድ ሲሆን ደሙ ሲወጣ ጭማቂው ጁሱ ማለት ነው እና ይሄንን ነው ምናየው ቁጥራ ያናያለን የወይኑ መጥመቂያ ከከተማው ውጪ ተረገጠ እስከ ፈረሶችም ልጓም የሚደርስ ደም ርቀቱ 600 ምዕራፍ ሆኖ ከመጥመቂያው ወጣ አሁን ጭማቂውን በእውነተኛ ስሙ ሲጠራዋያችሁ ደም ነው ይለዋል ደም እስከ ምን ድረስ ሆነ እስከ ፈረሶች ልጓም ድረስ ደረሰ እስከ 600 ምዕራፍ ድረስ ሆነ ይላል በዝርዝር እናያለን ከከተማው ውጪ ይላል ከከተማው ውጭ ከኢየሩሳሌም ማለት ነው ራይ ምራፍ 19 ቁጥር 17 ቁጥር 18 እናነባለን አንድ መልአክ በፀሐይ ውስጥ ቆሞ አየው በሰማይ መካከል ለሚበሩ ወፎች ሁሉ መታቸው የነገስታትን ስጋና የሻለቆችን ስጋ የብርቶችንም ስጋ የፈረሶችንም በእነርሱም የተቀመጡትን ስጋ የጌቶቻችንና የባሪያዎቻችንም የታናናሾችንና የታላቆችንም ሁሉ ስጋ እንድትበሉ ወደ ታላቁ ወደ እግዚአብሔር ራት ተከማቹ ብሎ በታላቅ ድምጽ ጮኸ አሁን ከደሙ ዞር ብዬ ይሄንን ላሳያችሁ የፈለኩት ምዕራፍ 19 ጌታ ሲመጣ አርማጌዶን ጦርነት ላይ ነው ጌታም ይመጣው ቅድስት ሀገርን ከጉድም ያድናት የዓለም ሠራዊት ሁሉ ተሰልፎ አርማጌዶን ላይ ስንደርስ እናየዋለን አሁን ምዕራፍ 19 እንደሚነግረን
ደሙን በኋላ እናወራለን። የአርማጌዶን ጊዜ የሬሳው ብዛት ቁጥር ስለሌለው ለማንሳትም ስለማይቻል መልአክ ማንን ሲጋብስታ ያላችሁ የሰማይ ወፎችን ይላል። ፋልስ ነው የእንግሊዘኛው ቃል የሚለው እንዳትሳሳቱ። ወፍ ሬሳ አይበላም። ምን ማለት ነው? ጥምባንሳዎችን ማለት ነው። እነኚህ አሞራዎችን እነኚህ የሚበሉትን በሙሉ የዓለምን ሁሉ አሞራ ከመሆን ይላል ወደ እስራኤል። አቤት የዛን ጊዜ አሞራ ሁሉ ፀሐይን ሳያጨልም አይቀርም አይደለም እንዴ? ወደ እስራኤል ይሄዳል እና ኑ ይላል። ብሉ፣ የሻለቃው የምኑ የጦር አዛዩ የታንከኛው የመድፈኛው ምን የሚቀር ነገር የለም ማለት ነው። ምዕራፍ 19 ላይ ስንደርስ እናያለን። አሁን ወደ ደሙ እንመለስ። የወይኑ መጥመቂያ ከከተማ ውጭ ነበር ይላል። የፍርዱ ቦታ ከኢየሩሳሌም አሁንም ቢሆን 60 ማይልስ ርቆ ነው ያለው። ኢዮሳፍጥ ሸለቆ የሚባል ቦታ ነው። በዕብራይስጥ አርማጌዶን ይባላል። አርማጌዶን ማለት the hills of Megiddo ማለት ነው። እና እዛ ላይ ነው የሚሆነው። ስፍራውን 4-5 ጊዜ አይቻለሁኝ። እንዴት ያለ ሰፊ ነው! ብዙዎቻችሁ ካስታወሳችሁት ለጥ ያለ ሜዳ ነው ኢዮሳፍጥ ሸለቆ ላይ። ከዚህ በፊትም ብዙ ጦርነቶች መጽሐፍ ቅዱስ ውስጥ ያለው የተካሄዱበት አለ። እነ ሳኦል ልጁም ሁሉ የተገደሉበት እዚሁ አካባቢ ነው። የዓለም ሰራዊት ሁሉ የሚሰበሰብበት ቦታ ነው ቅድስት ከተማን ለመውረር። ናፖሊዮን ይህንን ስፍራ አሳይተውት አይቶት ምን አላሉ? ናቹራል የሆነ የጦርነት ቦታ አለ። እና በጣም ናቹራል የሆነ የተሰጠ ለጦርነት። የእልቂቱን አሰቃቂነት ሲነግረን የሰው ደም እስከ ፈረስ ሉጋም ደረሰ ይላል። ርቀቱ 1600 ምዕራፍ ነው ይላል። 1600 ምዕራፍ በአሁኑ አነጋገር 200 ማይልስ ማለት ነው። ይሄ የጦርነቱን ቦታ ስፋት ያሳያል። እውነቱም ደግሞ ርቀቱ በደንበኛ ይስማማል። ከዳን እስከ ቤርሼባ ማለት ነው። ምን ማለት ነው? ከዳን እስከ ቤርሼባ እስራኤል የምታውቃላችሁ፣ ከኖርዝ እስከ ሳውዝ ድረስ ማለት ነው ሙሉውን። እና ጌታ ሲመጣ ሐሰተኛው ነቢይ ይያዛል፣ ሐሰተኛው ክርስቶስ ይያዛል። ወደ እሳት ዲን ወደ እሳት አስቀድመው የእሳቱን ባህር የሚያሟሹት ሁለቱ ናቸው። ዘንዶው አይደለም፣ ዘንዶው ለሺህ ዓመት ይታሰራል፣ በኋላ ነው የሚገባው። እነኚህ እሳቱን ያሟሻሉ እና አሟሺ ናቸው፣ ይገባሉ። የቀረው ህዝብ ግን ያው ይታረዳል፣ ይጨፈጨፋል። ክርስቶስ ሲመጣ ጊዜ እኮ አይፈጅበትም። ስለታም ሰይፍ ባፏ ለፍ ሲል ሁሉም የሚያልቀው ህዝብ ብዛት ደሙ። ይሄ ደግሞ እንዴት ይሆናል ብላችሁ የተጋነነ እንዳይመስላችሁ። 70 AD ላይ ታይተስ ኢየሩሳሌምን ሲያጠፋ የገደላቸው የህዝብን ብዛት ስለማይቆጠር ሬሳውን ከምሮ ከምሮ ጆሲፈስ የተባለ በዛ ዘመን የነበረ የአይሁዳዊ ታሪክ ጻፊ እንደጻፈው ከሬሳው ክምር ውስጥ የሚወጣው የደም ጎርፍ መጥቶ አንዳንድ ቤቶች ውስጥ ኢየሩሳሌም ውስጥ ገብቶ እሳት አጠፋሉ፣ የምድጃ እሳት። ያኔ እኮ እሳት እንዳሁኑ እንትን ስቶቭ የለም አይደለም እንዴ? ሁሉም እንደኛ ሀገር ባለ ሀገር አይታቸዋል፣ እሳት ምድር ላይ ነው ያለው። እና የደሙ ብዛት እንደ ጎርፍ መጥቶ እሳት እንዳጠፋ 70 AD ላይ እንኳን ጆሲፈስ ተናግረዋል። ይሄኛው እንደውም የበለጠ ነው። የዓለም ሰራዊት ሁሉ ነው ወደ ጦርነቱ የሚመጣው። በኋላ ስንደርስበት እንነጋገራለን። ይሄ የቁጣ ቀን ነው፣ የፍርድ ቀን ነው። በጣም አሰቃቂ ነው። ከዚህ በኋላ የምናየው ምዕራፍ 15 ላይ ጽዋውን ለማፍሰስ ዝግጅት ሲሆን ነው። በቃ ዝግጅት ያደርጋሉ። ዝግጅት ያደረጉት 16ኛው ምዕራፍ ላይ ማፍሰስ ይጀምራሉ። ስለ ባቢሎን ስለዛች ሀርለት የሚላት ሐሰተኛዋ ሴት ከዝሙቷ ወይን ጠጅ ዓለምን ሁሉ ያከሰረች ፍርድ ይነግረንና እዚህ ቦታ ላይ ነው የምንመጣው። እዚህ ፍርድ ቦታ ነው። እንደውም ምዕራፍ 16 ላይ ከጽዋዎቹ አንዱ የኤፍራጥስ ወንዝ እንዲደርቅ የዓለም ሰራዊት ከምስራቅ እነ ቻይና ነውን ሁሉ እንዲመጡ ማለት ነው። ወንዙ ሁሉ ሲደርቅ እናያለን። ዝግጅቱን ምዕራፍ 15ን አነብላችሁና ጨረስን። ምዕራፍ 15ን ዛሬ ማየት አንችልም፣ የሚቀጥለው ሳምንት እናያለን።
ቁጥር 8 ብቻ ነው ያለው 8 ቁጥር ነው ያለው ከዛ እንደውም ራፍ 16 ንም ይከተለው ሳምልን ጀምር እንችላለን ሁላችንም ቆመን ላንብብላችሁ ዝግጅት በቃ የመጨረሻው ሌላም ታላቅ ድንቅ ምልክት በሰማይ አየው የእግዚአብሔር ቁጣ በእነርሱ ስለሚፈጸም ሃሎኛዎቹ 7 መቅሰፍቶች ያዙ 7 መላእክት ታዩ በሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየው ባውሬውና በመስሉም በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው የሞቱ ሰማዕታት ማለት ነው ብርጭቆ በብርጭቆ ባህር ላይ ሲቆሙ አየው ዘመሩ መዝሙሩ ሁሉን የምትገዛ ጌታ አምላክ ሆይ ሥራህ ታላቅና ድንቅ ነው የአሕዛብ ንጉሥ ሆይ መንገድህ ጽድቅና እውነተኛ ነው ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው አንተ ብቻ ቅዱስ ነህ የጽድቅም ሥራህ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ አደባልቀው የበጉን ቅኔና ሙሴ ህዝቡን አወጣ በበጉ ደም ህዝቡን አወጣ ከባርነት ይሄ ደግሞ በጉ በደሙ ህዝቡን አገባ አይደለም ወደ ቤቱ እነኚህን የሁለቱን መዝሙር ይዘምራሉ ከዚያ በኋላ አየው የምስክርም ድንኳን መቅደስ ከሰማይ ተከፈተ 7ቱንም መቅሰፍት የያዙ 7 መላእክት ከመቅደስ ወጡ ከተልባ ግርም የተሰራ ጥሩ የጌጥ ልብስ ለበሱ ደረታቸውን በወርቅ መታጠቂያ ታጠቁ ከአራቱ እንስሶች አንዱ ኪሩቤል ማለት ነው አንዱ ከዘላለም እስከ ዘላለም ድረስ የሚኖር እግዚአብሔር ቁጣ የሞላባቸውን 7 የወርቅ ጽዋዎች ለ7ቱ መላእክት ሰጣቸው ከእግዚአብሔርም ክብርና ከኃይሉ ጢስ በመቅደሱ ሞላበት የ7ቱ መላእክት 7ቱ መቅሰፍት እስኪፈጸም ድረስ እንኳ ወደ መቅደሱ ይገባ ዘንድ መቅደሱ ይገባ ዘንድ አልቻለም ይላል ከዛ ቁጥር 17 ምዕራፍ 17 ስትሄዱ አንዱ ማፍሰስ ይጀምራል አምቤላችሁ እንጨርሰው አንዱን ብቻ 7ቱ መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሶ የሚል ታላቅ ድምጽ ከመቅደሱ ሰማው ፊተኛውም ሄዶ ነምበር 1 ማለት ነው ጽዋውን በምድር ውስጥ አፈሰሰ ያውሬውም ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንስ ቁስል ሆነባቸው ይላል በጣም ከዛም ሁለተኛው ያለ ሄዳል የፍርዱ ጊዜ ወደ መጨረሻው መሄዳችን ነው አንገቶቻችን ዝቃርገን እንጸልያለን እግዚአብሔር ሆይ ከዚህ ቁጣ ስለታደከን በክርስቶስ ስለዋጀን ወንዶች ልጆችና ሴቶች ልጆች ስለአረከን